ጥላስልን ከትግራይ ቴሌቪዥን የሳቱን ዜና ይዤቀርብ ያለው ቴድሮስ አለማየሁ ነኝ። አብራችሁኝ ኑ። በቅድሚያ የኢፌድሪ የተወካዮች ምክር ቤት አባላት የስራ ዘመናቸው ከማብቃቱ በፊት የትግራይ ጥቅም እንዲከበር ካልሆነም ትግራይ ራሷ የቻለች ሀገር እንድትሆን መወሰን አለባቸው ሲሉ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጥሪ አቀረቡ። የትግራይ ሕዝብን ያለ ስሙ ስም እየሰጡ ለማግለልና ለማሸማቀቅ የሚደረገው ሴራ ካልቆመ ውሳኔው በእጁ እንዳለ መገንዘብ እንደሚያስፈልግ አመላክቷል። መንገሻ ደርበው አርባ አምስተኛው ዓመት የትግራይ ህዝብ የትግል መጀመሪያና የህወሀት ምስረታ የካቲት 11 አስቀድሞ በመላው የክልሉ አካባቢዎች ሲከበር ቆይቶ የተለያዩ እንግዶችና የክልሉ ባለስልጣናት በተገኙበት በደማቅ ሁኔታ በመቀለ ከተማ ተከብሯል። በበዓሉ ለህዝባቸውና ለፌዴራሉ መንግስት መልእክታቸውን ያስተላለፉ የትግራይ ክልል ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ባለፉት ዓመታት በኢትዮጵያ በተፈጠረው ፖለቲካዊ ችግር ህወሀት ውስጡን በመፈተሽ ለህዝቡ ይቅርታ ጠይቆ ወደ ስራ ቢገባም አዲሱ የፌዴራሉ አመራር ሁሉም ችግር ወደ ህወሀት መጣል አማራጭ አድርጎ ወስዶታል ብለዋል። በመሆኑም በትግራይ ህዝብና አመራሮች እየተወሰደ ያለው የማግደልና የማሸማቀቅ እርምጃ ተቀባይነት እንደሌለውና አገር እንደ አገር ማስቀጠል ከተፈለገ መከባበር እንጂ አንዱ የበላይ ሌላው የበታች የሚሆንበት አጋጣሚ አይኖርም ብለዋል ደብረጽዮን ገብረ ሚካኤል። ህዝብ ትግራይ ነዛ ሀገር በሁሉ ሕልፊ ዝሃበ እምበር ሕልፈ ይተጠቀመን። የትግራይ ህዝብ ለዝች ሀገር እላፊ ከፈለ እንጂ እላፊ አልተጠቀመም። ይህ እንዳይበቃ ሁሌም የሚጠረጠርና ያለ ስሙ ስም የሚሰጠው እላፊ በከፈለባት አገር ከተለያዩ አካባቢዎች እንዲፈናቀል በማድረግ ወደ አገራቸው አባረርናቸው የተባለ ትግራዋይ በሴራ እንዲጠመድና እንዲሰናከል እየተደረገ ይገኛል። ይህ ታሪክ ይበቃል አሊያም ይቀየር። ያለው መንገድ ፈርቶ የሚኖርበት ወይም የልመና ሳይሆን የመከባበር መንገድ ነው። በመሆኑም በዚህ ወቅት የማንም ብሔር የበላይነት ተቀባይነት የለውም። እኩልነትና አንድነት ባይኖር ግን የትግራይ ህዝብ ታግሎ ያመጣውን መብት በእጁ እንዳለ ሊታወቅ ይገባል። የፌዴራሉ መንግስት ሰላምን ማስከበር ባልቻለበት በዚህ ሰዓት ተገልብጦ የትግራይ ሰላም ለማደፍረስ ከውጭ ኃይሎች ጋር በመተባበር እየሰራ እንደሚገኝ የገለጹ ምክትል ርዕሰ መስተዳድሩ ይህን የሚያደርጉ አካላት ቆም ብለው በማሰብና ጊዜው የውሳኔ ጊዜ እንደሆነ ሊያውቁ ይገባል ሲሉ አስገንዝበዋል። ፌዴራል መንግስቲ ሰላም ምክባር አብዘይከኣለሉ ተገልቢጡ ሰላም ትግራይ ንክዝረግ ምስናይ ደገ ሓይልታት ሸርሒ ከኣልም ይውዕል ኣሎ። የፌዴራሉ መንግስት ሰላም ማስከበር ባልቻለበት በዚህ ወቅት የትግላቢጦሽ የትግራይን ሰላም ለማወቅ ከውጭ ኃይሎች ተባብሮ እያሴረ ይገኛል። በመሆኑም የጊዮርጊስ ግብር የበላ በራሱ ይለፈልፋል እንዲሉ በተለያዩ አጋጣሚዎች ሆዳቸው ማንም ሳይረግጣቸውና ማንም ሳይመረምራቸው ያደረጉትን መጥፎ ተግባር እየተናገሩ ይገኛሉም። በሌላ በኩል አዲስ ተስፈኞች የካቲት ጸበል ታጥበው ነው መሰለኝ ይሳካልናል በማለት በትግራይ ህዝብ ሰልፍ ባንገኝም ከትግራይ ህዝብ ጎን እንሰለፋለን፣ የእግራችን ማስገቢያ እንኳን ቢሆንን ጥያቄውን እንመልሳለን እያሉ ነው። ያም አለ ይህ አሁንም ቆም ብለው እንዲያስቡና ጊዜው የውሳኔ ጊዜ ከመሆኑ ህዝባችንን የራሱ ውሳኔ ለመወሰን እንደማይቸገር ለማሳወቅ እንወዳለን። በሌላ በኩል ትግራይን የወከሉ የፌዴራል የህዝብ ተወካዮች ምክር ቤት አባላትን በሚመለከት ባስተላለፉት መልእክት ከቻሉ የትግራይ ህዝብ ጥቅምና ደህንነት እንዲረጋገጥ በሰላማዊ መንገድ እንዲሰሩ፣ ካልተቻለም ትግራይ ራሷን የቻለች ሀገር መሆኗ እንዲያውጁ አሳስበዋል። በዘጋጣሚ ቤት ምክሪ ተወከልቲ ህዝብ ሀገር ዝተዋሃበኩም ኮንትራት ውዕሊ ስልጣን ክዛዘም ቀሪቡ ስለ ዘሎ ቅድሚ ብምብታንኩም ታሪክ ስርሑ። በዚህ አጋጣሚ የህዝብ ተወካዮች ምክር ቤት አባላት የስልጣን ጊዜያችሁ እያበቃ ስለሆነ ታሪክ ልትሰሩ ይገባል። በኢትዮጵያ ጉዳይ ያለው ጣልቃ ገብነትና ትግራይ በሚመለከት የተደረጉ ጸረ ህዝብ መግለጫዎች በይፋ ልታወግዙ ይገባል። ለሚደረጉት ሴራዎች የሚያስተካክሉ እርምጃዎች ውሰዱም። አገርን በመበተን የታሪክ ተጠያቂ እንዳትሆኑ ግዴታችሁን ተወጡም። ካልሆነ ትግራይ ራሷን የቻለች አገር ነች ብላችሁ አውጁ። ወይ ትግራይ ዓሳ ዝኸኣለት ሃገር ያልኩም ወስኑ፣ አውጁ። በሌላ ዜና በትግራይ ክልል የመልካም አስተዳደርና ልማት ጥያቄዎች ለመመለስ የትግራይ መንግስት ተስፋ ሰጪ ስራዎች መጀመሩና ትግራይ ኢንቨስትመንትና የልማት ማዕከል ለማድረግ እየተሰራ መሆኑን ዶክተር ደብረጽዮን ገብረ ሚካኤል ተናግሯል። የትግራይና የኤርትራ ህዝብ በሁለት ሀገራት የሚኖሩ አንድ ህዝብ መሆናቸውን የገለጹት ዶክተር ደብረጽዮን ገብረ ሚካኤል ኤርትራውያን ወደ ትግራይ እንዳይመጡ ድንበር ከመዝጋት ጀምሮ እስከ የስደተኞች መጠለያ እንዲዘጋ እየተሰራ ነው፣ ለዚህም አብረን መታገል አለብን ብለዋል። ሰለሞን አስመላሽ
ዛሬ በመቀለ ከተማ በትግራይ ዓለም አቀፍ ስቴዲየም በተከበረው 45ኛ ዓመት የካቲት 11 በዓል ተገኝተው በትግራይ ክልል እየተሰሩ ስላሉ የለውጥ ስራዎችና ተያያዥ ጉዳዮች ላይ መልእክት ያስተላለፉት ዶክተር ደብረጽዮን ገብረ ሚካኤል የትግራይ መልካም አስተዳደር ለመፍታት ፈጣን ልማት ለማምጣት በርካታ ስራዎች መጀመራቸውና ይህ ቀጣይነት እንዲኖረው በማድረግ ትግራይ የኢንቨስትመንትና የልማት ማዕከል ትሆናለች ብለዋል። ሰናይ ምህዳር ትግራይን ምህያሽን ምልዋጥን ትልካላው መልክ ሒዙን አብ ተግባር ታአት የለው። የትግራይ ክልል መልካም አስተዳደር ለመፍታት ተቋማዊ በሆነ መልኩ እየተሰራ ነው። የትግራይ ህዝብ ታግለ ድል በማስመዝገብ አሁን የትግሉ ፍሬዎች የሆኑ የተማሩ ወጣቶች የቀብሬዎች አስተዳደር ሆነዋል። የትግራይ ምክር ቤት ባሳለፈው ውሳኔም የነበሩ ሁለንተናዊ ችግሮች ለመፍታት ጥናት መሰረት ያደረጉ መፍትሄዎች እንዲቀመጡ ሆኗል። ወረዳዎች ያልተማከለና በህዝብ ተሳትፎ የሚመሩ እንዲሆኑ ታሪካዊ ውሳኔ ተወስኗል። አሁን ትግራይ ወደ ለውጥ ጎዳና ገብታለች። ከዚህ የበለጠ ስራ እንድንሰራ ሁሉ የበኩሉን እንዲያበረክት በዚች ታሪካዊ ቀን ጥሪን አስተላልፋለሁ። አሁን እንደጀመርነው ሰላማችን ጠብቀን በህግና ስርዓት የምንገዛ መሆናችን በማስቀጠል ትግራይ የኢንቨስትመንት መስህብና የልማት ማዕከል ሆና ትቀጥላለች። ትግራይ ደም ሳይሆን ልማትና ሰላም የሚፈሱባት እንድትሆን ሁላችን በአንድ ልብ እንስራ። ትግራይ ደም ዝፈሰላን ተይኮነ ሰላም ልማት ዝፈሰላን ገብራ ከምት ጀሚርን ያዘልና ኩልና በሐደ ልብ ንውፈር። ዶክተር ደብረጽዮን ለትግራይ ወጣቶች ባስተላልፉት መልእክትም ይህ መስመርና ዓላማ ለማምጣት ብዙ ጀግኖች መስዋዕትነት መሆናቸውን በማስታወስ ወጣቶች የአባቶቻቸው አደራ እንዲጠብቁና አሁን የትግራይ ሰላምና ዋስትና በማስጠበቅ ለጀመሩት ስራም ምስጋናቸውን አቅርበዋል። ወጣቶቹ ለትግራይ ህዝብ ደጋግሞ መስዋዕት መሆን ድርብ ድርብ ኩራት መሆኑን በመረዳት እንዲታገሉና የትግራይ መንግስት አስፈላጊ ድጋፍ እንደሚያደርግላቸውም ገልጸዋል። ዶክተር ደብረጽዮን ለኤርትራ ህዝብ ባስተላለፉት መልእክት የትግራይ ህዝብ የኤርትራ ነጻነት እውን እንዲሆን በትጥቅ ትግሉ ሁለቱ ወንድም ህዝቦች በጋራ ታግለው በአንድ ጉድጓድ መቀበራቸውን በማስታወስ እስካሁን የትግራይ ህዝብና መንግስት ዘላቂ ሰላም ለማምጣት የበኩላቸው እየሰሩ ይገኛሉም ብለዋል። ይትረፍ ውልቀ ምርዓት መንግስቲ መንግስታቱን ፈረስት ስለዝኾኑ ሰላምና ውሑስ ንኸውን። ይቅርና አምባገነን መሪዎች ማንኛውም መንግስታት አላፊ ናቸው። ሰላማችን ዋስትና እንዲያገኝ በድብቅ የሚሰራ ስራ ወደ አደጋ የሚያስገባን ስለሆነ ሁለት ህዝቦች ሊወያዩበት የሚገባው ጉዳይ ነው። የትግራይ ህዝብና መንግስት ካለፈው ትምህርት በመውሰድ ወደ ነበርንበት አስተማማኝ ሰላምና ግንኙነት ለመመለስ ዝግጁ ነን። የትግራይና የኤርትራ ህዝቦች በቋንቋና ባህል የተሳሰሩ ረጅም የጋራ ታሪክ ያላቸው ወንድማማች ህዝቦች ናቸው። አይነ ውህ ታሪክና መጣጣን ዘሎም ህዝብታት በመሃኖም ህዝብ ኤርትራን ህዝብ ትግራይ ሐውን በርጸላይ ኮ ሁለቱ ህዝቦች በደም የተሳሰሩ እንጂ በደም የሚፈላለጉ እንዳልሆነ የገለጹት ዶክተር ደብረጽዮን ገብረ ሚካኤል ይሁንና ሁለቱ ህዝቦች ወዳልተፈለገ ግጭት ሊያስገቡት የሚያስቡ ኃይሎች ስላሉ ለነዚህ ኃይሎች መታገል ያስፈልጋል ብለዋል። እዞም ክልተ ህዝብታት በደም ዝተሳሰሩን በር በደም ዝተላለሸ ይኮኑ ሆኑነ ይገለ አብ ክልተ ሀገራ ዝነብሩ ሓደ ህዝብየም። ሁለቱ ህዝቦች በደም የተሳሰሩ እንጂ በደም የሚፈላለጉ አይደሉም። በሁለት ሀገራት የሚኖሩ አንድ ህዝብ ናቸው። አሁን ሁለቱ ህዝቦች ወዳልተፈለገ ግጭት እንዲገቡ የሚፈልጉ ኃይሎች አሉ። የተጀመረው ሰላም ተቋማዊ በሆነ መንገድ እንዳይፈታ ሆን ተብሎ እንዲዘገይ ለሌሎች ሴራዎች መደበቂያ እንዲሆን እየተሰራበት ነው። በዘመነ ተገላቢጦሽ የማይሰማ የለም። ያረጀ ዘፈን እየዘፈንክ ሰው ማስጨፈር ይቅር። በነበረው ቂም ልንጣላ ይገባም። የሚያቀራርበን ይበልጣል። ስለዚህ የትግራይ ህዝብ ከወንድም የኤርትራ ህዝብ አብሮ መስራት እንጂ ወደ ግጭት እንዲገባ አይፈልግም። ተከፍቶ የነበረ ድንበር መዝጋት አልበቃ ብሎ አሁን ደግሞ በመንግስታችን ሴራ ኤርትራውያን ወንድሞቻችን ወደ ትግራይ እንዳይመጡ የስደተኞች መጠለያ እስከ መዝጋትና አዳዲስ ስደተኞች እንዳይቀበሉ እየተደረገ ነው። መታወቅ ያለበት ግን ኤርትራውያን መኖሪያቸው የስደተኞች መጠለያ ሳይሆን ኑሯቸው ከትግራይ ህዝብ ነው። ለወንድሞቻችን ኤርትራውያን የሚዘጋ በር የለንም። አሁን ቤታችን አገራችሁ ነው። የኤርትራ ሰራዊትም ትግራይ ቤትህ ነው። ይህን የሚዘጋ ኃይል የለም። ችግራችሁ ችግራችን ስለሆነ አሁን እየተሰራ ላለው ሴራ ማክሸፍ አለብን። ይህ ፈተና አብረን ተጋግዘን እንደምንሻገረውም ሙሉ ተስፋ አለኝ። እዛ ፈተና ምሳም ኮይና ሀቢርና ከምሰግራ ድማ አብይ እምነት አለና
በ45ኛው የህወሓት የምስረታ የካቲት 11 በዓል ላይ ንግግር ያደረጉት የበዓሉ አብይ ኮሚቴ ሰብሳቢና የህወሓት ጽህፈት ቤት ኃላፊ አቶ አለም ገብረአድ በበኩላቸው ባለፉት ዓመታት በነበሩ የትግል ምዕራፎች ፈተና የበዛበት ጊዜ ነበር በማለት ስፍር ቁጥር የለው መስዋዕትነት የተከፈለበትን ስርዓት የሀገሪቱ ምስልና ክብር የቀየረ መስመር አሁንም ላይ በጠራራ ፀሐይ ክህደት እየተፈጸመበት ይገኛል ሲሉ ተናግሯል። ማዛ መኮንን አርባ አምስተኛው ህወሓት የተመሰረተበትን የካቲት 11 በዓል በመቀለ ከተማ ከሀገር ውስጥና ከውጭ ሀገር በርካታ እንግዶች በተገኙበት በደመቀ ሁኔታ ተከብሮ ውሏል። በመስመራችን ጸንተን ለመመከት ጉዟችን ከህወሓት ጋር ብሩህ ነውና ሌሎች መፈክሮችን በስታዲየሙም አሸብርቀው ውለዋል። በዝግጅቱ ላይ በርካታ እንግዶች ተገኝተው ንግግር ያደረጉ ሲሆን የበዓሉ አብይ ኮሚቴ ሰብሳቢና የህወሓት ጽህፈት ቤት ኃላፊ የሆኑት አቶ አለም ገብረዋህድ የትግራይ ህዝብ ለትግልና ለድል የተፈጠረ ግፍና ጭቆናን የማይቀበል ህዝብ ነው ሲሉ ገልጸዋል። የትግራይ ህዝብ ለዚች ሀገር ደሞ በመገበርና ሀገር የሚለውጥ መስመር በመያዝ ብሔር ብሔረሰቦችና ህዝቦች በእኩልነት የሚያስተዳድር ስርዓት እንዲመሰረትም ትልቅ አስተዋጽኦ አድርጓል ብለዋል። ህዝብ ትግራይ ንቃልስን ዓወትን ዝተፈጠረ ግፍዕን ወፅዓን ዘይቅበል የትግራይ ህዝብ ለትግልና ለድል የተፈጠረ ግፍና ጭቆና የማይቀበል ለሌላ ህዝብም የማይመኝ ህዝብ መሆኑ ነው። ይህ ተግባር የትናንትና ብቻ ሳይሆን የዛሬና የነገ የሚቀጥል የሚኖር የትግራይ ማንነትና ምልክት ነው። ጀግናው የትግራይ ህዝብ ለዚች ሀገር ደሙ በመገበር አገር የሚለውጥ መስመር በመያዝ ለሁሉም ብሔር ብሔረሰቦችና ህዝቦች በእኩልነት የሚያስተዳድር ስርዓት እንዲመሰረት ትልቅ አስተዋጽኦ አበርክቷል። በዚች ምድር ከዚህ የሚበልጥ ወይንም ይህን የሚተካ አስተዋጽኦ ሊኖር አይችልም። አብዚ ምድሪ ካብዚ ዘዓቢ ወይ ነዚ ዝትክ አስተዋጽኦ ክሁሉ ይኽእልን። ባለፉት ዓመታት በነበረ የትግል ምዕራፎች ፈተና ያልተለየበት ጊዜ ነበር ያሉት አቶ አለም ስፍር ቁጥር የሌለው መስዋዕትነት የተከፈለበትን ስርዓት የሀገሪቱ ምስልና ክብር የቀየረ መስመር አሁን ላይ በጠራራ ፀሐይ ክህደት እየተፈጸመበት ይገኛልም ብለዋል። አብነ 17 ዓመታት ዕጥቂ ቃልሲ ይኹን 28 ዓመታት ናይ ልምዓት ሰላምን ዴሞክራሲን ቃልስና ኮታስ ኣብ ኩሎም ምዕራፋት ቃልስና ፈተና ዘይተፈለየ ጉዕዞ እዩ ነይሩ። ሕዚ እውን እንተኾነ ፈተና አይተፈለየናን። ባለፉት የ17 ዓመታት የትግል ጉዞና ባለፉት 28 ዓመታት የልማት የሰላምና የዲሞክራሲ ትግላችን ብሎም በነበሩት የትግል ምዕራፎች ፈተና ያልተለየው ጉዞ ነው የነበረው። አሁንም ቢሆን ፈተና አልተለየንም። ስፍር ቁጥር የሌለው መስዋዕትነት የከፈልንበት ስርዓት የሀገራችን ምስልና ክብር የቀየረ መስመር በጠራራ ፀሐይ ተንዶ ወደ ዳግመኛ መከራና ጥፋት የሚያስገባ ሁሉም አይነት ክህደት እየተፈጸመ ይገኛል። የሀገር መድን የሆነው መስመርና ስርዓት ጸንቶ የያዘው የትግራይ ህዝብና መሪ ድርጅቱ እንደ ጥፋተኛ ተቆጥሮ ሲያጣጥሉት ይፈናቀልና ቀንና ሌሊት በማንነቱ ጥቃት እንዲደርሰው እየተደረገ ይገኛል። የትግራይ ህዝብ ውለታም ይህ ሆኗል። ይሁን እንጂ ፈተናዎች እንደ ጸጋና እድል ይዞ ሁልጊዜ ለድል የሚተጋ ድርጅትና ህዝብ ይዘን አሁንም ቢሆን የገጠመንን ፈተና በጽናት በመሻገር ድጋሚ ለድል እንድንበቃና ከፍ እንድንል ልዩ ምዕራፍ ላይ እንገኛለን። ክልዕወት ክንብርህ ኣብ መንገድ ፍሉይ ቃልስ ምዕራፍ ኣቲና ኣለና። ጠላቶች ደከሙ ሲሉን እየጎለበትን፣ ሰበርናቸው ሲሉን እንደ ብረት እየጠነከርን፣ እንደ ህዝብ በአንድ በመቆም ቀጣይ የትግራይ ሰላም ልማትና እድገት ማረጋገጥ ነው ሲሉም አቶ አለም ገልጸዋል። ጸላትና ማሰኑ ቱልና እናገወድና ቆርጠምናየም ቱልና ከብሐፂን እናተረርና ጠላቶቻችን ደከሙ ሲሉን እየጎለበትን ሰበርናቸው ሲሉ እንደ ብረት እየጠነከርን በታተናቸው ሲሉን እንደ ህዝብ በአንድ ረግጠን አንድነታችን ስናጠናክር ጠፉ ሲሉን ደግሞ እየደመቅን በትግልና በድል መንገድ ላይ 45 ዓመታት ተጉዘናል። ቀጣይም ቢሆን የትግራይ ሰላም ልማትና እድገት ማረጋገጥ ነው መጪው ተስፋችንና ትግላችን። ከፍ ያለች ጠላቶቻችን በአይነ ቁራኛ የሚያይዋት ትግራይ መመስረት ነው። ምስጋና ለህዝባችን ይሁን። በትግሉና በጽናቱ ደግሞ ገሃድ ይሆናል። ምስጋና ንህዝብናን ብጻዕሩን በቃልሱን ድማ ክገሃድ እዩ። በመጨረሻም 45ኛው ዓመት የካቲት 11 በዓል ስናከብር በአንድ በኩል በህዝባችንና በመስመራችን ያጋጠመንን ፈተና፣ በሌላኛው መልኩ ደግሞ ፈተናውን በጽናት ለማለፍ መላ ህዝባችን በዓላማ ላይ የተመሰረተ ፍጹም አንድነት በተሞላበት የትግል መንፈስ ገሃድ በሆነበት ልዩ ምዕራፍ ላይ ሆነን ነው እያከበርን ያለነው ሲሉም አቶ አለም ገልጸዋል።
በትግሉ መስዋዕትነት የሆኑ ሰማዕታትን በሰማዕታት ሐውልት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ ከፍተኛ አመራሮች፣ የፌዴራሊስት ኃይሎች እንዲሁም ከሱዳን የመጡ አመራሮች ሰማዕታቱን የሚዘክር የአበባ ጉንጉን አስቀምጧል። ፍሬው ተወልደምድ የትግራይ ህዝብ የትጥቅ ትግሉን የጀመረበት የካቲት 11 45ኛ የምስረታ በዓል በክልል ደረጃ በመቀለ ከተማ በታላቅ ድምቀት እየተከበረ ይገኛል። ከበዓል አከባበር ስነ ስርዓት መካከልም በሰማዕታት ሐውልት የተደረገው የአበባ ጉንጉን ማስቀመጥ ሂደት አንዱ ነው። በአበባ ጉንጉን ማስቀመጥ ሂደት ላይም የተገኙት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ ሌሎች የክልል አመራሮች፣ ነባር ታጋዮች እንዲሁም ከሌሎች ክልል የተወጣጡ የፌዴራሊስት ኃይሎች፣ ከሱዳን የመጡ አመራሮች ተገኝተዋል። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሰማዕታትን የሚዘክር የአበባ ጉንጉን አስቀምጠዋል። የህወሓት ጽህፈት ቤት ኃላፊ አቶ አለም ገብረ ዋህድን ጨምሮ የነባር ታጋዮች ማህበር ተወካዮች፣ የሰማዕታት ልጆች፣ ሴቶች፣ ወጣቶች፣ የትግራይ ክልል አርሶ አደሮች፣ የመቀሌ ከተማ መስተዳድር የአበባ ጉንጉን አስቀምጠዋል። በመቀጠልም ከፌዴራሊስት ኃይሎች የተወከሉም የአበባ ጉንጉን አስቀምጠዋል። ከጎረቤት ሀገር ሱዳን የከሰላ ክልል ፕሬዝዳንት የሆኑት ጀነራል መሐመድ አሊ መሐመድ የገዳሪፍ ክልል ተወካይ በስነ ስርዓቱ ላይ ተገኝተው የአበባ ጉንጉን አስቀምጠዋል።
ዜናዎቻችን እንደቀጠሉናቸው ተመልካቾቻችን፣ በሱዳንና በኢትዮጵያ ያለው ግንኙነት ለማጠናከር በክልሎች ደረጃ የትግራይ ክልልና የሱዳን ገዳሪፍና ከሰላ ክልሎች መካከል በሰላም ልማትና በጸጥታ ጉዳዮች አብሮ ለመስራት የሚያስችል ውይይት በማካሄድ ስምምነት ላይ መድረሳቸው የሁለቱ የሱዳን ክልሎች ተወካዮችና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የገዳሪፍና ከሰላ ክልሎች አስተዳዳሪዎች የካቲት 11 45ኛ ዓመት በዓልን ከትግራይ ህዝብ ጋር በማክበር ከምክትል ርዕሰ መስተዳድሩ ጋር ተወያይቷል። መንገሻ ደርቦ ኢትዮጵያ በድንበር ከምትዋሰናቸው ሀገራት መካከል ሱዳን አንዷ ስትሆን፣ ሁለቱ ሀገራት በሰላምና በልማት ለማስተሳሰር ባለፉት ጥቂት ዓመታት በክልሎችና በተቋማት ደረጃ የህዝብ ለህዝብ ግንኙነቱን ለማጠናከርና የጋራ ተጠቃሚነትን ለማሳደግ በትግራይ ክልል መንግስትና የሱዳን ገዳሪፍና ከሰላ ክልሎች መካከል ያለው እንቅስቃሴ ተጠቃሽ ነው። በዚህ መሰረት ለየካቲት 11 በዓል የታደሙ የሁለቱ ክልሎች ተወካዮች ከትግራይ ክልል ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። በውይይቱም በሰላም በልማትና በጸጥታ ጉዳዮች ያለውን ትስስር ለማጠናከር የሚያስችል ስምምነት መደረጉ ሱዳናውያኑ ተናግረዋል። هي كان فرصة طيبة بالنسبة لنا للتعارف مع الاخوان في هذا الاقليم. የ45ኛው ዓመት የህወሓት ልደት በማስመልከት የቀረበልን ጥሪ ተቀብለን እዚህ ተገኝተናል። በዚህ ተስፋዎች በመሆናችን እንደ ገሮታሞች በቀጣይ ለሚኖርን የህዝብ ለህዝብ ግንኙነት የሚጠቅሙ በመንገድ መሰረተ ልማት የማሳሰርና የንግድና የኢንቨስትመንቱን ለማጠናከር የማይሽል ሰላም ለመራገጥ እንድንሰራ ተስማምተናል። ይህንን ለመተግበር ደግሞ በቅርቡ በጥናት ተመስርተን ወደ ስራ የምንገባ ይሆናል። የነበለደን ويكون في حقيقه تبادل منافع بيننا وبين اقليم هذا الاقليم المهم بالنسبه لنا. تطرقت للموضوعات عديده تتعلق በተንሚያ ተጥጥር የተወያየነው በሱዳን ገዳሪፍና ከሰላ ክልሎች ከትግራይ ክልል ጋር ያለን ዝምድና ለማጠናከር በሚያስችሉ ጉዳዮች ነው። ጎረቤታሞች እንደመሆናችን በድንበር አካባቢ ብዙ ችግሮች ያጋጥማሉ። ለምሳሌ ህገወጥ የሰዎች ዝውውር፣ ኮንትሮባንድና ህገወጥ የጦር መሳሪያ ዝውውር የሚስተዋል በመሆኑ እነዚህን በመፍታት በልማትና በሰላም ተሳስረን አብረን ለማደግ በሚያስችሉን ጉዳዮች ላይ ነው የመከር ነው። ይኸውም በቅርበት ያሉ የመንግስት አካላት የጋራ ጥናት በማካሄድ መፍትሄ ለማምጣት ቀጣይ አቅጣጫ አስቀምጠናል። ለሳደ ወላተል ወላያት ወሰይድ ሐኪም ለግሊም ለያድ المعالجات لهذه القضايا العاليه በስምምነቱ ደስተኞች መሆናቸውን የተናገሩት እኒህ መሪዎች ስምምነቱ ወደ ተግባር ለመቀየር እንደሚሰሩ ገልጸዋል። የትግራይ ክልል ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በበኩላቸው ኢትዮጵያና ሱዳን ከጉርብትና ያለፈ የረጅም ጊዜ ትስስርና ወዳጅነት እንዳላቸው በማስተዋወስ የሱዳንና የትግራይ የህዝብ ለህዝብ ግንኙነት ሲታሰብ ድርቅና ረሃብ እንዲሁም የደርግ መንግስት የትግራይን ህዝብ ለማጥፋት በተባበሩበት አስከፊ ጊዜ መጠለያና ማረፊያ የሆነን የሱዳን ህዝብ የክፉ ቀን ደራሻችን በመሆኑ ውለታው አይረሳም ብለዋል። ይህ ወንድማማችነት በመሰረተ ልማትና በህዝብ ለህዝብ ትብብር በማቆራኘት የጋራ ተጠቃሚነትን ለማጠናከር በጥናት ተመስርተን ለስኬት በጋራ እንሰራለን ብለዋል። And we have agreed not in details but in principle. Yeah. How we have to handle such issues. So again we went back to the set governance structure to the zonal woradas level structure so we have agreed የተስማማነው በዝርዝር ጉዳዮች ሳይሆን በመርህ ደረጃ ነው። ስለዚህ በዞንና ወረዳ ያሉ መዋቅሮቻችን እንደገና ጉዳዩ እንዲያዩት በማድረግ ስምምነቶቻችን እንዴት ማስኬድ እንዳለብን ተስማምተናል። በክልል ደረጃ የሚያስፈልግ ድጋፍ ሲኖርም ለማገዝ ዝግጁ ነን። ያሉን ነባራዊ ሁኔታዎች አይተን የምንወስነው በመሆኑ የጊዜ ገደብ አላስፈልገንም። ዛሬ ያደረግነው የመነሻ ስምምነት እንዳስፈላጊነቱ መድረኮች በመፍጠርና በመግባባት ለመስራት ነው። ለዚህም ሰፋፊና ጥልቅ ጉዳዮችን አንስተናል። ለምሳሌ በንግድ ትራንስፖርትና የጸጥታ ጉዳዮች እንዲሁም ከገዳሪፍ ጋር ያሉን የእርሻ መሬት ጉዳዮች አንስተን በመወያየት ወደ ስራ ለመግባት ውይይት አድርገናል። ዊዝ ገዳሪፍ ዊ ሃቭ ቶክ አባውት ዚስ አግሪካልቸራል ላንድ ኢሹስ there are some take over of farmers of from one side to the other ከወረዳ እስከ ክልል ያለው ትስስርና ትብብር ከማቀላጠፍ በዘለለ ለፌደራል መንግስቱ የሚመለከቱ ጉዳዮች ሲኖሩ በመመካከር በየደረጃው በመስራት ስምምነቱን ውጤታማ ለማድረግ ጥረት እንደሚደረግም አስረድተዋል።
በመስመራችን ጽንትን ለመመከት በሚል መሪ ቃል ህወሓት የተመሰረተበት 45ኛው ዓመት የካቲት 11 በዓል በተለያዩ መርሃ ግብሮች በመቀለ ከተማ በድምቀት ተከብሯል። በበዓሉ ላይ የፌዴራልና የክልል ከፍተኛ ባለስልጣናት፣ የቀድሞ ተጋዮች፣ የህብረ ብሔራዊ ፌዴራሊስት ኃይሎች ጥምረትን ጨምሮ ከሱዳን፣ ከደቡብ አፍሪካና ከሌሎች የተለያዩ ሀገራት የወከሉ ተሳታፊዎች የተገኙ ሲሆን ከ150,000 በላይ ተሳታፊዎች ተገኝተዋል ተብሏል። ታሪክ ፍሳ በተለያዩ የሀገሪቱ አከባቢዎች እንዲሁም በመላ ሀገራት በሚገኙ የትግራይ ተወላጆች በመከበር ላይ ያለው ህወሓት የተመሰረተበት 45ኛ ዓመት የካቲት 11 በዓል በመቀለ ከተማ በደማቅ አከባበር ስነ ስርዓት ተከብሯል። በበዓሉ የፌዴራልና የክልሉ ከፍተኛ ባለስልጣናት፣ የቀድሞ ታጋዮች፣ የህብረ ብሔራዊ የፌዴራሊስት ኃይሎች ጨምሮ ከሱዳን፣ ከደቡብ አፍሪካ እና ከሌሎች የተለያዩ ሀገራት የተወከሉ ተሳታፊዎችም የተገኙ ሲሆን ከ150,000 በላይ ህዝብ በበዓሉ ተሳታፊ ሆኗል። በተከናወነው የበዓሉ አከባበር የተለያዩ ዝግጅቶችና ትርኢቶች የቀረቡ ሲሆን ከታዩት ትርኢቶችም የአክሱም ስልጣኔ የሚያሳዩ የተለያዩ ትርኢቶች፣ በዓሉን የሚመለከት 45-11 የሆነ የክልሉ ባንዲራ፣ በትጥቅ ትግሉ ጊዜ መስዋዕት የከፈሉ ሰማዕታትን በትንሹ የሚያሳዩ ፎቶግራፎች፣ የጸጥታ ኃይሎች ያሳዩት ትርኢት እንዲሁም በተማሪዎች የተዘጋጀ በዓሉን የሚመለከት ትርኢት ቀርቧል። ከዚህ በፊት ከዚህ በተጨማሪ የበዓሉ አንድ አካል የነበረውና ደደቢት በረሃ መነሻው አድርጎ ለ17 ቀናት በክልሉ ከተሞችና ወረዳዎች ሲዞር የነበረው የአርነት ችቦ ቅብብሎች በመቀለ ከተማ ደርሶ የትግራይ ክልል ምክትል ርዕሰ መስተዳድር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የአርነት ችቦውን ተቀብለው ለወጣቶች በማስረከብ 45ኛው የአርነት ችቦ እንዲበራ ተደርጓል። የህዝባዊ ወያነ ሓርነት ትግራይ ለ17 ዓመታት ባካሄደው የትጥቅ ትግል እና ባገኘው ድል ኢትዮጵያ ፈጣንና ተከታታይ ኢኮኖሚያዊ እድገት እንድታስመዘግብ አድርጓል ሲሉ ህወሓት የተመሰረተበትን 45ኛው የካቲት 11 በዓል አስመልክቶ በዘጋጀ ሲምፖዚየም ላይ የተገኙ ከተለያዩ የዓለም ሀገራት የመጡ የፖለቲካ ፓርቲ ተወካዮችና ምሁራን ገልጿል። አህብረት ገብረስላሴ ያናግራቸዋለች። ህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት 45ኛው በዓል በደማቅ ሁኔታ በመቀለ ከተማ ተከብሯል። በዓሉን ምክንያት በማድረግ በተዘጋጀው ሴሚናር ላይ ከተለያዩ የዓለም ሀገራት የተወከሉ የፖለቲካ ፓርቲ አመራሮች፣ ምሁራን፣ የታሪክ ጸሐፊዎችና ሌሎችም የተወከሉ ሲሆን ኢትዮጵያ ባለፉት 2-10 ዓመታት በእርሻ መሪ ኢንዱስትሪ ፖሊሲዋ ፈጣንና ተከታታይ እድገት ማስመዝገቧን ከዝግጅት ክፍላችን ጋር ባደረጉት ቆይታ ገልጸዋል። ህወሓት ለ17 ዓመታት ባካሄደው የትጥቅ ትግል ጉዞ ባገኘው ድል የኢትዮጵያ ህዝቦች ራስ በራሳቸው እንዲከባበሩና ሀገሪቱን ፈጣን ኢኮኖሚያዊ እድገት እንድታስመዘግብ የተከተለችው ህዝባዊ መስመር ያለው ፖሊሲ በመከተሏ መሆኑን በኮሎምቢያ ዩኒቨርሲቲ የኢኮኖሚ ባለሙያ ፕሮፌሰር አክበር ይገልጻሉ። An economist and I was very much involved with the economic policy making in Ethiopia. በኮሎምቢያ ዩኒቨርሲቲ የኢኮኖሚ ባለሙያ ነኝ። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ይመሩት የነበረው የኢትዮጵያ ቁጠባ እቅድ የተሰማራ ቡድን ጋር በመስራቴ ክብርና ደስታ ይሰማኛል። በኢትዮጵያ እርሻ መርና ኢንዱስትሪያላዊ እድገት የሚያረጋግጥ ፖሊሲ በማሰራጨት አፍሪካ ከሳራ በታች ባለፈ በዓለም ደረጃ አብነት ሊሆን የሚችል ለውጥ አስመዝግባ አለፉት 15 ዓመታት ባለ ሁለት አሃዝ እድገት ማስመዝገብ ይችላልች። እኔም በበኩሌ የፖሊሲ ውጤት በማየቴ
እጅግ ኮርቻለሁ። በደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ጀነራል ማናጀር በበኩላቸው በህወሓት የምስረታ በዓል መገኘታቸው የተሰማቸውን ደስታ በመግለጽ ህወሓት የአኩሪ ታሪክ ባለቤት መሆኑን መረዳት ይያለውም ብለዋል። The general manager of the ANC of South Africa and we very glad to be part of this commemoration and anniversary of the 45th በደቡብ አፍሪካ የኤንሲ ፓርቲ ዋና ስራ አስኪያጅ ነኝ። በ45ኛው የህወሓት የምስረታ በዓል መገኘቴም ፍጹም ደስታ ፈጥሮልኛል። በዛሬው ሲሚናር የተረዳሁት ነገር ህወሓት የአኩሪ ታሪክ ባለቤት መሆኑን ነው። ለ17 ዓመታት በተካሄደው የትጥቅ ትግል የአሁኗ ኢትዮጵያ በመፍጠር እንዲሁም ላለፉት 27 ዓመታት የተረጋገጠ ልማት ምክንያት ሆኗል። ሌላኛው አስተያየታቸውን ለዝግጅት ክፍላችን የሰጡን የታሪክ ጸሐፊ እንደሚሉት ህወሓት ጠንካራና ህዝባዊ መሰረት ያለው ድርጅት በመሆኑ አሁንም በሀገሪቱ የተፈጠሩ ችግሮችን ከታሪካዊ አመጣጡና ኃላፊነት የተሰማው ድርጅት ከመሆኑ አንጻር ለችግሩ የሚመጥን የመፍትሄ ሐሳብ እንደሚያቀርብ ተስፋ አለኝ ብለዋል። One of the strongest things about the organization before was that they rooted their program and their institutions and their systems of governments in a strong theoretical base. ህወሓት እንደ ፓርቲ ያለው ጠንካራ ጎን ፖሊሲውን ጠንካራና ህዝባዊ ነው። በሚገርም ሁኔታ ከፍተኛ ጥረት ነበረው። አሁንም ቢሆን በሀገሪቱ እየታየው ባለው ችግር ከታሪካዊ አመጣጡ ጋር አያይዞን በመገምገም መፍትሄ እንደሚያበጁ ተስፋ አደርጋለሁ። በመጨረሻም የሆኑ አዲስ ትውልድ አሁን ላይ ለሚታዩ ክፍተቶች በአንድነቱን በመጽናት የራሱ አዲስ ታሪክ ማስመዝገብ እንደሚገባው መልእክት ተላልፏል። ከዚህ ጋር ተያዘ ከትግራይ ህዝብ ጋር በዓሉን ማክበራቸው የተለየ ስሜትና ደስታ እንደፈጠረላቸው በተለያዩ የዓለም ሀገራት የሚገኙ ተጋሩ ዲያስፖራዎች ገለጹ። አሁን ያጋጠመውን አደጋ በድል ለማጠናቀቅ የወላጆቻችን አደራ ጠብቀን በአንድነት እንታገላለን ሲሉ ማስተያየታቸውን ሰጥቷል። ሰለሞን አስመላሽ። 45ኛው ዓመት የካቲት 11 በዓል በሀገር ውስጥና በውጭ ሀገራት በተለያዩ ዝግጅቶች በደማቅ ሁኔታ እየተከበረ ይገኛል። ትላንት በክልል ደረጃ ከ150 ሺህ በላይ ታዳሚዎች ከተለያዩ የሀገሪቱና ከውጭ ሀገራት የመጡ ተሳታፊዎች በታደሙበት በመቀለ ከተማ የትግራይ ዓለም አቀፍ ስታዲየም ተከብረዋል። በበዓሉ የተሳተፉት በተለያዩ ሀገራት የሚኖሩ ተጋሩ ዲያስፖራዎች በዓሉ እጅግ ደማቅና ታሪካዊ መሆኑን ተናግረዋል። ስሜ ፈለማ በራ እባላለሁ። የመጣሁበት ዋሽንግተን ዲሲ ነው። የወከልኩት ማህበር የትግራይ ተወላጆች ማህበር ሰሜን አሜሪካን ወክዬ ነው የመጣሁት። በጣም ደስ የሚል ነው። እኔ ይህንን ታሪካዊ በዓል ለእኔ በጣም ታሪካዊ ነው። ለመጀመሪያ ጊዜ ስሳተፍ እንደዚህ አይነት ነገር። በእርግጥ አካባቢያችን ዋሽንግተን ዲሲ የምንኖሩ የትግራይ ተወላጆች መሆኑ የትግራይ ትግል ደጋፊዎች ጋር በዓሉን እናከብረዋለን በደመቀ ሁኔታ። ግን እንደዚሁ ከህዝብ በመሬት ላይ ሳከብረውን እኔ አዲስ ነው። ማህበሬም ወክሎ ይላከኝ ለዚህ ምክንያት ነው እና እኔ በጣም ደስ ብሎኛል። ደስ የሚል ጊዜን ያሳለፍ ነው። በተለይ የሰውን ደህንነት ተጠብቆ ከገባንበት ጀምሮ እስካሁን ድረስ በጣም ደስ በሚል እንክብካቤ ህዝቡም መንግስቱም እንዲሁም የጥበቃ ኃይሎችም በጣም ደስ የሚል ጊዜ እያሳለፍን ነው። አሁን ያጋጠመው ፈተና በድል ለማለፍ በመላ ዓለም የሚገኙ የትግራይ ተወላጆች አንድነታቸውን በማጠናከር ሊሰሩ ይገባል ሲሉ አስተያየት ሰጪዎቹ ገልጸዋል። ስሜ ሄርሜላ በርሄ ነው። የመጣሁትም ከኮፐንሃገን ነው። ይህም በዓል ለማክበር እዚህም እዛም ያለውን ችግር ለመከላከል አንድነቱ መጽናት አለበት። በአዲስ አበባም ይሁን በትግራይ ላይ ያለው ህዝብ አንድ መሆን አለበት ብዬ አምናለሁ። በታሪክ አጋጣሚ ብዙ መሪዎቻችን ይህንን አጋጣሚ እንደሚመጣ ተናግረው ነበር። ምክንያቱም ትግል ማቋረጫ የለውም፣ አያቆምም። በፊት ለፊት የምታገለው ጠላት ሊኖር ይችላል። ደህንነት መታገል ትግል ነው። ስለዚህ ይህንን ትግል እኔ አሁን እንደዚህ አይነት በመድረሱ እንደ ማንም ህዝብ አዝናለሁ። በእርግጥ ምክንያቱ ቤተሰቦቼ ወንድሞቼ የተሰዉበትን አላማ እዚህ በመድረሱ እሰዋለሁ። ግን ወደኋላ የሚመልሰኝ ነገር አይደለም። ምክንያቱ ትግል እንደተባለው መጨረሻ አይደለም፣ መጨረሻም የለውም። ሰው እንታገላለን እስከ መጨረሻ ድረስ የወላጆቻችን የአባቶቻችን የእናቶቻችን አጥንና እናከብር በሚል እንቀጥላለን ማለት ነው። ብዙ ጊዜ ከታሪክ እንደተማርነው ራሳችን እኛን ስንደክም ነው ጠላት የሚያጠቃን። ስለዚህ እኛ ራሳችን መጠንከር አለብን። ትግራይ ፈርስት የሚለውን ነገር አሁን በጣም እየተንቀሳቀስንበት ያለነው ስራ በማህበሬም እንደዛ ነው የሚያምነው። ከዛም በኋላ ነው እንግዲህ ኢትዮጵያ የምትባለውም ነገር የሚመጣውና ራሳችን ጠንክረን በመውጣት አንድነታችን በመጠበቅ ወደኋላ ሳይሆን ወደፊት በማየት በመሄድ ሌሎቹም አርአያ በመሆን እንግዲህ እንደታዘብከው ፌዴራሊስት ኃይሎች በመጡበት ሰዓት ላይ የትግራይን ህዝብ ተስፋ አድርገው ነው። ከዚህ በፊትም በ17 ዓመት ትግሉም የትግራይ ህዝብ ተስፋ አድርገው ነው የመጡት። አስተያየት ሰጪዎቹ በመጨረሻም የእንኳን አደረሳችሁ መልእክት አስተላልፈዋል። በዓሉ በጣም ቆንጆ ነው። እንኳን ለዚህ በዓል አደረሳችሁ። በጣም ደስ የሚል ጊዜ ነው። ስለተሳተፍኩ በጣም ደስ ብሎኛል። በዚህ አጋጣሚ በተለያየ ከተማ በተለይ ዋሽንግተን ዲሲ እና እንዲሁም አሜሪካ ውስጥ በሚቀጥለው ቅዳሜ በዓላችሁን የምታከብሩ መልካም በዓል እንዲሆንላችሁ እመኛለሁ። በዓሉን አክብራችሁ ያሳለፋችሁ ደግሞ ጥሩ በዓል እንዳለፈ በተለያየ ሚዲያውን አይተናል። በዚህ አጋጣሚ 45ኛው ዓመት የሁለተኛው
የወያኔው የቀዳም ፈላማይ ብረታው ቃልሲ ስላደረሳችሁ በዚህ አጋጣሚ ምኞቴን ልገልጽ እወዳለሁ። የትግራይ ህዝብ በአሁኑ ሰዓት ያሳያ ያለው ጽናት ሳይበግሬነትና ለነጻነት መስዋዕት መሆንን ሌሎች ህዝቦች ትምህርት ነው ሲሉ አቶ አሰፋ ወዳጆ ገለጹ። ነባር ተጋይ ዶክተር ሙልጌታ ገብረህይወት በበኩላቸው እንደ ሀገር ያጋጠመውን አደጋ ለመፍታት ኢትዮጵያውያን ለመፍትሄው ሰከን ባለመንፈስ ማሰብ አለባቸው ሲሉም ተደምጧል። ሄለን ወልዳንስ 45ኛው የህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበትና የትግራይ ህዝብ ዳግማዊ ትጥቅ ትግል የጀመረበትን የካቲት 11 በዓል በክልል ደረጃ ከ150,000 በላይ የመቀለ ከተማና አካባቢዋ ነዋሪዎችና ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተወካዮች፣ የህብረ ብሔራዊ ፌዴራሊስት ኃይሎችና ከውጪ የድርጅቱ ደጋፊዎች በተገኙበት በትግራይ ስቴዲየም በድምቀት ተከብሮ ውሏል። ከቀኑ መርሃ ግብር የቀጠለ የማታ የማጠቃለያ ስነ ስርዓትም የተካሄደ ሲሆን በተለይ ከትግራይ ቴሌቪዥን ጋር ቆይታ ያደረጉት የፌዴራሊስት ኃይሎች አባልና የዲላ ዩኒቨርሲቲ ምሁር አቶ አሰፋ ወዳጆ በበዓሉ የትግራይ ህዝብ እያሳየ ያለውን ጽናት አይበገሬነትና ለነጻነትህ ዋጋ መክፈልን ሌሎች የኢትዮጵያ ህዝቦች ትምህርት ሊወስዱበት የሚገባ ነው ሲሉ ተደምጧል። ከትግራይ ህዝብ ጽናትን መከራን መሸከምን ኢንዱራንስ መማር አለበት። ትግራይ ሞዴል ነች ለአፍሪካ ሊበሬሽን ስትራግል። ይሄን እኔ በርግጥ ይሄ ምንድነው የሚባለው አምባሻ ስለበለው አይደል፣ ሀቅ ነው። ሂስትሪ ይሄን ያረጋግጣል ማለት ፈልጋለሁ። ሌላኛው የበዓሉ ተሳታፊ የነበሩ ነባር ታጋይ ዶክተር ሙልጌታ ገብረህይወት ወይም በትግል ስማቸው ጫልቱ እንደ ሀገር አጋጥሞ ያለው እስከ መበታተን ሊያደርስ የሚችል አደጋ የችግሮች ምንጭና መፍትሄ ምንድን ነው በሚል ጉዳይ ላይ ኢትዮጵያውያኖች ሰከን ባለመንፈስ ማሰብ አለባቸው የሚል አስተያየታቸውን ሰጥተውናል። የችግራችን ምንጭ ምንድን ነው? የችግራችን መፍትሄ ምንድን ነው ብለው አስበው ዋናው ነገር ደግሞ በየብሔር ብሔረሰቡ ያሉት የየራሳቸውን ድርጅቶች መልክ ለማስያዝ ተጽዕኖ የሚፈጥሩበት በዚህ ሂደት ደግሞ አንድነታቸውን አጠናክረው የሚሄዱበት መንገድ መፈለግ ያለባቸው ይመስለኛል። በትግራይ ስቴዲየም በተከበረው የህወሓት የምስረታ በዓል በብዙዎች ትኩረት ያገኘው ንግግር ያደረጉት የህወሓት ሊቀመንበርና የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል የህዝብ ተወካዮች ምክር ቤት አባላት በቀረሻቸው የስራ ዘመን በሀገሪቱ እየደረሰ ያለውን ችግር በዘላቂነት ለመፍታት የመጨረሻ እድላቸውን በመጠቀም ራሳቸውን ከታሪክ ተጠያቂነት ማዳን ይገባቸዋል አሊያም ትግራይ ነጻ ሀገር ናት ብለው ማወጅ ይኖርባቸዋል ማለታቸው ይታወሳል። ይህንን ሐሳብ በመደገፍም አቶ አሰፋ ወዳጆ ሀገሪቱን ማዳን በእጃቸው ነው፣ ህገ መንግስቱ የሰጣቸውን አደራ በቀረቻቸው ጊዜ ያፋቸውን ልጓም ይፈታ የሚል መልእክት አስተላልፏል። እነዚህ ለህገ መንግስቱና ለህሊናቸው የሚፈርዱ እንደሆነ ህገ መንግስቱ ላይ ተደንግጓል። አሁን ግን ኢትዮጵያ ውስጥ ያለው ሁኔታ የተረዱ አይመስለኝም። አገሪቱን ምናልባትም ለመበታተን ሊዳርግ የሚችል በተለይም ትግራይ ህዝብ ላይ ልክ ኦቶ ቮን ቢስማርክ የተባለው የጀርመን ፕሬሽያ ጠቅላይ ሚኒስትር እንዳደረገው ኦስትሪያን እንደገፋው ወደ ትግራይ አካባቢ ገፋ ገፋ የሚደረገው ነገር ልክ ውጫሌ ውል ላይ ቀጥሎ 1897 እንደ ኤሮፓ አቆጣጠር አዲስ አበባ ትሪቲ ላይ ምኒልክ የፈረመው ውል ኤርትራን እንዳስገነጠለ አሁን የሚደረጉ ነገሮች ልብ ሊባሉ ይገባል። ህዝብ ካርድ ጥሎ መርጧቸው እያለ ስለምንድን ነው አፋቸው የሚለገመው? እውነት ይናገሩ። ነባር ታጋይ ዶክተር ሙልጌታ በበኩላቸው መንግስት የለም ወይ የሚያስብሉ ጥፋቶች በሀገሪቱ መበራከታቸውን ያወሱ ሲሆን ለዚህም ከመራራው ትግል በኋላ በኢህአዴግ በሀገሪቱ እየተመዘገቡ የቆዩ አመርቂ ድሎችን በማጠላሸት ከኢህአዴግ የወጡ ግለሰቦች ለግል ጥቅማቸው ሲሉ የፈጠሩት ሴራ ስለመሆኑ አስምረውበታል። ኤሊቶች የብሔር ብሔረሰቡ ስልጣን የሚፈልጉ ኤሊቶች መጠቀሚያ መሳሪያ መሆን የጀመረበት ሁኔታ ተፈጠረ። እንግዲህ ሁላችንም እንደምናውቀው አሁን በጣም ፈታኝ የሆነ ወቅት ነው ያለችው። የህግ የበላይነት የተጣሰበት መንግስት ጥሩ ነው መጥፎ ነው ሳይሆን መንግስት ራሱ የሌለበት በጣም ብዙ አካባቢዎች ነው የምናስተውለው። በኦሮሚያ ክልል፣ በአማራ ክልል፣ በደቡብ ብሔር ብሔረሰቦች ክልል መንግስት አለ ወይ ተብሎ መጠየቅ የሚችልበት አይነት ደረጃ ላይ ደርሰናል።
ዜናዎቻችን ተቀጥሎ ናቸው ተመልካቾቻችን። ህወሓት ህዝባዊ መስመር በመያዝ ለድል የበቃ ድርጅት በመሆኑ ከህወሓት ጎን በመሆንም በሀገሪቱ አሁን እያጋጠሙ ያለውን ፈተና ለማሸነፍ እንደሚሰራ የሀገር አቀፍ የፌዴራሊስት ኃይሎች ጥምረት ሊቀመንበር አቶ ደረጀ በቀለ ተናገሩ። የደቡብ አፍሪካ አፍሪካን ናሽናል ኮንግረስ ፓርቲ ጀነራል ማናጀር አምባሳደር ፋቢዮ ፖትግሬት በበኩላቸው በኢትዮጵያ ታይቶ ነበሩ ልማቶች አሁን ወደ ኋላ በመመለስ ላይ መሆናቸው ገልጸው ህወሓት በሀገሪቱ አጋጥሞ ያለውን ችግሮች በሰላማዊ መንገድ ይፈታል የሚል እምነት እንዳላቸው ተናግሯል። ታሪክ ፍሳ በመቀለ ከተማ በተከበረው 45ኛ ዓመት የካቲት 11 በዓል የተለያዩ የህብረ ብሔራዊ የፌዴራሊስት ኃይሎች ጨምሮ ከተለያዩ ሀገራት የተወከሉ እንግዶች በበዓሉ ተሳታፊ ሆነዋል። በዓሉን በማስመልከት የፌዴራልና የክልሉ ከፍተኛ ባለስልጣናት፣ የቀድሞ ታጋዮች፣ የህብረ ብሔራዊ የፌዴራሊስት ኃይሎች ጨምሮ ከተለያዩ ሀገራት የተወከሉ እንግዶች በተገኙበት በተከናወነው የራት ግብዣ ላይ የተገኙ የሀገር አቀፍ የፌዴራሊስት ኃይሎች ጥምረት ሊቀመንበር አቶ ደረጀ በቀሌ ህወሓት ለድል የበቃው ህዝባዊ የሆነ መስመር በመያዝ ነው። እኛ የፌዴራሊስት ኃይሎችም ያሉንን ችግር አጥርተን በሀገሪቱ አጋጥሞ ያለውን ፈተና ለመፍታት ከህወሓት ጎን በመሆን ህዝባዊ መስመር ይዘን በመታገል ፈተናውን እናሸንፈዋለን ሲሉ ገልጸዋል። የዓላማ ጽናት፣ ምን ያህል መስመር፣ ምን ያህል የህዝብ ድጋፍ ህወሓት እንዳለው ለማየት በቅቻለሁ። መርንና የህዝብን ፍላጎት የህዝብን ድጋፍ ያለው ምንጊዜም አሸናፊ ነው። እኛም ደግሞ የህዝብን ፍላጎት ከጫፍ እስከ ጫፍ ከዳር እስከ ዳር ይዘን የምንንቀሳቀስ ስለሆነ እንደምናሸንፍ አንዳች እንኳን ጥርጥር የለኝም። የመስመር ጥራት ያስፈልጋል። በቀደም እዚሁ ሰማዕታት አዳራሽ አንድ አባት የተናገሩት እስካሁን ይሰማኛል። ምክንያቱም ውስጣችንን እናጥራ የሚሉት በጣም ደስ የሚለኝ ነው። ውስጥ መጥፎ ነገር ካለ ውጪው ሊያምር አይችልምና፣ ስለዚህ ሁሉም ፓርቲዎች ህወሓትን ጨምሮ ውስጡን ያጥራ የሚል አመለካከት አለኝ። ስለዚህ እኔ ይሄ ትግል ለዚህ ሊበቃ የቻለው አንዳንድ እናቶች ሳይና ሲናገሩ ሲሰማ እምባዬ እያነቀኝ ነው። ምክንያቱም ሶስት ልጇን ቀብራ በአንድ ጉድጓድ አባት ሶስት ልጅ አራት ልጅ እየቀበረ መስመሩን ይዞ እዚህ በመብቃቱ ለእኛም ለፌዴራሊስት ኃይሎች ትልቅ ትምህርት የሰጠን ኃይል ነው። ዛሬ በገንዘብ የተገዛ ህዝባችንን ለመሸጥ የቆምን ሰዎች ሳንሆን ህዝባችን ለማዳንና አላማችንም የጠራ መሆኑን ለማሳየት እንጂ በጨፍላቂዎች ለመገዛትማ ከዚህ በፊት የነበረው ይበቃናል። ደርግም ጨፍልቆ ህዝቡን ጨርሰዋል። የኢትዮጵያ ህዝብ ዛሬም በብሶት ውስጥ ነው ያለውና እኛ በጠመንጃና በቦምብ ሳይሆን በጭንቅላት አሸንፈን ድል እናደርጋለን የሚል እምነት አለኝ። ከዚህ በተጨማሪ በራት ግብዣው የተገኙ በደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ፓርቲ ጀነራል ማናጀር አምባሳደር ፋቢዮ ፖትሪጌት ኢትዮጵያና ደቡብ አፍሪካ ጥሩ የሆነ ግንኙነት እንዳላቸው በማስታወስ ከዚህ ቀደም በሀገሪቷ በተለያዩ ዘርፎች ላይ ታይተው የነበሩ ልማቶች በአሁኑ ሰዓት ወደ ኋላ በመመለስ ላይ እንዳሉ ተናግረዋል። ሀገሪቷ በከባድ ጊዜ ላይ እንደምትገኝ የገለጹት አምባሳደሯ ህወሓት ይህንን ችግር ለመፍታት ሰላማዊ የሆነ መፍትሄ ታስቀምጣለች የሚል እምነት እንዳላቸውም አክለዋል። The history of leading the armed struggle, its roots amongst the people, its unwavering efforts to work for peace and development of Ethiopia and Africa remains exemplary to all of us across the continent. የትግራይ ህዝብና መሪ ድርጅቱ ህወሓት ትግል ለሁሉም የኢትዮጵያ ህዝቦችና አፍሪካውያን እንደ ምሳሌ ሊሆን የሚችል ነው። ኢትዮጵያ በደቡብ አፍሪካውያን ትግል ጊዜ ትልቅ ሚና የነበራት ሀገር ናት። በተለይ ደግሞ በኔልሲ ማንዴላ የትግል ወቅትና ለጠላት አፓርታይድ በተደረገው ትግል እንዲሁም ለአፍሪካውያን ነጻነት በተከፈለው ዋጋ በመደገፍ ኢትዮጵያ ትልቅ ድርሻ ነው ያላት። ለዚህ ደግሞ ሁሌ ሀገሪቷን እናስባታለን። በጤና ትምህርት መሰረተ ልማቶችና በሌሎች ዘርፎች ላይ ሀገሪቷ ያሳየችው ለውጥ በጣም ትልቅ ነው። ከዚህ በተጨማሪ ሴቶችን ማበረታታት ወደ ስልጣን እንዲመጡ የሰራችሁት ስራ ለአፍሪካ ምሳሌ ነው። ቢሆንም ታይቶ የነበሩ ልማቶች በአሁኑ ሰዓት ወደኋላ መመለሳቸው በጣም የሚያሳዝን ነው። ይሁንና በመለስ ዜናዊ መሪነት በኢትዮጵያ ብሎም በአፍሪካ ከፍተኛ ለውጥ እንዲመጣ የተሰራው ስራ እንደተሞክሮ
የሚወሰድ ነው። በአሁን ሰዓት ኢትዮጵያ የተለያዩ ፈተናዎችን በመጋፈጥ ላይ ትገኛለች። ህዝቦቿም ጥያቄዎች በማንሳት ላይ ይገኛሉ። ሀገሪቷ በከባድ ፈተና እንደምትገኝም እናቃለን። ህወሓት ይህንን ፈተና ለመሻገር ሰላማዊ የሆነ መፍትሄ እንደሚያመጣ እምነታችን ነው። We as the ANC believe that the TPLF will remain a critical part of finding peaceful and progressive solutions to these challenges. ሀገር አቀፍ የፌዴራሊስት ወጣቶች የምክር ቤት መድረክ በመቀለ ከተማ ተካሄደ። በዚህ መድረክ ላይ የተገኙ ወጣቶች በአገሪቱ ይታያሉ ፖለቲካዊና ማህበራዊ ቀውሶች ህገ መንግስቱና ህብረ ብሔራዊ ፌዴራሊዝም ስርዓቱን ካለማክበር የመጣ ነው ሲሉ ተደምጧል። ብርቱካን ጌታ ያናግራቸዋለች። በቅርቡ የተመሰረተው ሀገር አቀፍ የፌዴራሊስት ኃይሎች ጥምረት አሁን ደግሞ ሀገር አቀፍ የፌዴራሊስት ወጣቶች የምክክር መድረክ በሚል ዛሬ በመቀለ ከተማ የውይይት መድረክ ተከናውኗል። በዚህ መድረክ ላይ ከተለያዩ ብሔር ብሔረሰቦችና ህዝቦች የተወከሉ ወጣቶች የተገኙ ሲሆን አላማው ደግሞ በሀገሪቱ አሁን ላይ እየታዩ ያሉ ቀውሶች ምክንያት አደጋ የተጋረጠበትን የፌዴራሊዝም ስርዓት ለመታደግ ነው ተብሏል። ተሳታፊዎቹ እንደሚሉት አሁን ላይ በኢትዮጵያ እየታዩ ያሉ ችግሮች ህገ መንግስቱንና የፌዴራሊዝም ስርዓቱን ካለማክበር የመጣ መሆኑን ያስረዳሉ። የኢትዮጵያ ህዝብ እንዲያቀርብ በተለይ የደቡብ ብሔር ብሔረሰቦች ህዝቦች ህገ መንግስቱ ዋልታቸው በአሁኑ ዘመን የሚመጣውን የዋልታ ረገጣ እንቅስቃሴዎች ጆሮ ባይሰጡት ደስ ይለናል። እንደ ወጣትም ደግሞ ቴክኖሎጂዎችን እያየን ህግና አገር እንዴት ይተርፋል፣ ህግ እንዴት ይከበራል፣ አገር እንዴት ይተርፋል የሚለውን ሀሳብ ቢቀድም ደስ ይለናል። ተሳታፊዎቹ አያይዘውን በከፍተኛ የህዝብ መስዋዕትነት የመጣው ይህ ስርዓት እንዲፈራርስ መፍቀድ ተገቢ ባለመሆኑ ህዝቡና የሚመለከታቸው የዚህ ስርዓት ተጠቃሚዎችና ፈላጊዎች የፌዴራሊዝም ስርዓቱ የተጋረጠበትን ፈተና ለማስወገድ የድርሻቸውን እንዲወጡ ጠይቀዋል። ይሄኛው የትግራይ ህዝብ ብዙ መስዋዕትነት ከፍሎ ያመጡት ፌዴራሊዝም እንዲሁ ስፈረካከስ ማየት ተገቢም አይደለም ብዬ ነው የሚፈረጀው። ምክንያቱም ሩቅ ሆኖ ያየውና እዚህ መጥቶ የተከፈለውን መስዋዕትነት በአይን ያየው ሰው ነው በብዛት ይህንን ሊገናዘብ የሚችለው። ስለዚህ ፌዴራሊዝም ህዝቦቹ የራሳቸው ማንነት ያገኙበት ነው። ይሄ ደግሞ ጠፍቶ ሰዎቹ በሰላም የሚኖሩበት፣ ሰላም ገብቶ በሰላም የሚወጡበት፣ ሳይኮሎጂካሊ አፌክትድ ሆኖ ወይም በሳይኮሎጂካል ጫና ውስጥ ሰው በሽተኛ ሆኖ የሚኖርበት ሁኔታ በኢትዮጵያ ተፈጥሮ ዝም ብሎ ማየት ተገቢ አይደለም። ከህዝቡ ነው መንግስት ኦልሬዲ አደረጃጀቱን እያፈረሰ ያለው መንግስት ራሱ ነው። ለምሳሌ እንደ ማሳያ መጥቀስ ይቻላል። የፌዴራሉ መንግስት ትልቁ ችግር ነውጥ ፈጣሪ የፌዴራሉ መንግስት፣ ምክንያቱም ኃይል በእጁ ነው። ሀገር የማረጋጋት ሀገር የማዳን ስራ እንጂ አባቶቻችን የውጭ ጣልቃ ገብነትን እንዴት እንደተከላከሉ በባህል እናውቃለን። ስለዚህ የውጭ ጣልቃ ገብነትን ፈቅዶ ሰጥቶ በክንድ ያስገባ የፌዴራሉ መንግስት እስከሆነ ድረስ የውጭ ጣልቃ ገብነት መከላከል ያለበት የፌዴራሉ መንግስት ነው። ህዝቡ ይህን ነቅቶ ማወቅ አለበት። ይሄ ምን እምነት አለን ወጣቶች። በመጨረሻም ህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት 45ኛ ዓመት በዓል ላይ የተገኙ እነዚህ ወጣቶች በዓሉ በሰላም ተጀምሮ በሰላም መጠናቀቁ በትግራይ ክልል ያለው የህግና ስርዓት መከበር ማሳያ ነው፣ ይህ ከትጥቅ ትግሉ ጀምሮ የመጣ መሆኑን ይናገራሉ። እዚህ ጋር ይህንን በዓል እና አከባበሩን ሲመለከተው በጣም ግርምት ጭሮብኛል። ምንድን ነው እዚህ ጋር እኔ የተገረምኩት ስለ ትግራይ የሚወራውና እዚህ በአይን የምናየው ነገር በጣም የተለያየ ነገር ነው። አንደኛ ሰው ጤነኛ የሚባለው በህመም ስለሌለበት ብቻ አይደለም። ሳይኮሎጂካሊ ጤነኛ መሆን አለበት ሰው ጤነኛ ለመሆን፣ ኢኮኖሚካሊ ጤነኛ መሆን አለበት፣ ሰላሙ የተረጋገጠበት ህዝብ መሆን አለበት። አሁን ይህንን እኔ ሳይ ህዝቡ ሌላው ነገር ቢቀር በሰላሙ ፍንትው ያለ ነጻነትን ያገኘበትና ህዝቦቹ የነቃ አይምሮ መኖራቸውና ለራሳቸው ነጻነት እነሱ እየከፈሉት ወደ 60 ሺህ ወጣቶችንና ሴቶችን ህጻናትን ያጡበት ከፍተኛ የሆነ መስዋዕት የከፈሉበትና ለራሳቸው ብቻ ሳይሆን ለኢትዮጵያ ህዝቦች አጠቃላይ ነጻነትን ያመጡበት መሆኑን ሳስበው በጣም ነው ደስ ያለኝና የኮራውባቸው። የደደቢት የትግል ውጤቱ የህገ መንግስቱ የበላይነት
ህገ መንግስቱ በትክክል ተተግብሮ ስለሚሰራ ትግራይ ክልል ይሄን ሰላም አመጣ አረጋግጠለ። የትግሉ መነሻም ይሄ ነው፣ መድረሻውም ይሄ ስለሆነ ፌደራሊዝሙ ውጤታማ ይሆናል የሚል እምነት አለ። በአፋር ክልል አዋሽ አርባ የአፋርና የትግራይ ተወላጆች የካቲት 11 የህዝባዊያን ሀርነት ትግራይ የምስረታ በዓል አከበሩ። በዝግጅቱ የተገኙ ተሳታፊዎች በመስመራችን ጸንተን ህገ መንግስቱና የፌዴራል ስርዓቱን እንጠብቀዋለን ሲሉ ተደምጧል። ዛፍ ክብሯንስ እናመሰግናለን። በአፋር ክልል አዋሽ አርባ ከተማ የሚገኙ ነዋሪዎች የህዝባዊ ወያነ ሓርነት ትግራይ 45ኛው ዓመት የካቲት 11 የህወሓት የምስረታ በዓል በድምቀት አከበሩ። የአፋርና የትግራይ ህዝብ እንደ ሌላው ኢትዮጵያዊ ህዝብ ሁሉ የጋራ ጠላት ለመገርሰስ በጋራ የታገለ ህዝብ እንደሆነ ይታወቃል። በአዋሽ አርባ አካባቢ የሚገኙ የአፋርና የትግራይ ህዝቦች በጋራ በመሆን የካቲት 11 የህወሓት የትጥቅ ትግል ምስረታ በዓል አክብረዋል። በዝግጅቱ የተገኙ የአፋር ተወላጆችም የካቲት 11 የጋራ በዓላችን ነው፣ ብሔር ብሔረሰቦችና ህዝቦች ክልላቸው ራሳቸው እንዲያስተዳድሩ ሀገሪቱ ህገ መንግስት እንዲኖራትና በማንነቱ እንዲኮራ ያደረገ ቀን ነው ብለዋል። በቅድሚያ መስመርና አስነብና በሚለው መሪ ቃል የሚከበረው ለ45ኛ ጊዜ ለሚከበረው የህወሓት በዓል እንኳን አደረሳችሁ እንኳን አደረሰን። ማህበረሰቡ በተለይ በህዝባዊ ሀርነት ትግራይ ጫካ ገብቶ የትግሉ የጀመሩበትና ሌሎች ማህበረሰቦችን በማስተባበር ትልቅ ድርሻ ያደረጉበት ቀን ነው። ስለዚህ ይህን ቀን ስናከብር አንደኛ የሞቱት ይሄ ቀን እንዲመጣ ህገ መንግስታዊ ውክልነት እንዲመጣ መጽዋትነት የከፈሉት ሰማዕታቶችን በማክበር ነው ዛሬ ያሰለፍ ነው። ቀኑ በጣም በሚገርም ሁኔታ በአዋሽ አርባ ላይ እያከበር ነው የምንገኘው እና ይህንን ቀን በጣም ትልቅ ቀን ነው ብዬ ነው የማስበው። ብሔር ብሔሮቹ የራሳቸው እንትን ነጻነት ያገኙበት ቀን ይመስለኛል። ለሁሉም ትግራይ ሳይሆን ለአፋር ሳይሆን የብሔር ብሔር ሁሉም የሚያካትተው ቀን ይመስላል። ሁላችን በዚህ ቀን ማመን አለብን ብዬ ነው የማስበው። ምንም የማያውቀው የነበረው መሀይም እንኳን ከማን እንደተወለደ የማያውቀው ደቡብ ይሁን ሌላም ይሁን ዝም ብሎ በቃ የኬሌ ነበረ የሚባሉ ሰዎች ዛሬ የራሳቸው ስም የራሳቸው ምንም የዘረዘሩበት ቀን ነው። ኢትዮጵያ ብሔር ብሔር ህዝቦች ራሳቸውን ያሳወቁበት ቀን ነው እና ይህን ቀን ለሁሉ ኢትዮጵያ ህዝብ አንድ ነው ብዬ ነው የማስበው። ለትግራይ ሳይሆን ለብሔር ብሔር እኩልነት ያገኘንበት ቀን ነው ብዬ ነው። በተጨማሪም በካቲት 11 ትግል የተመዘገበ ስርዓት የለመድነውን ዲሞክራሲያዊ መንገድ ማለትም ራስን በራስ ማስተዳደር፣ በራስ ቋንቋ መማርና መዳኘት መብትን የተጎናጸፍን ቢሆንም ይህንን ትተን ወደ አህዳዊ ስርዓት እንድንመለስ የሚደረጉ እንቅስቃሴዎች የማንቀበለው መሆናችንን እየገለጽን ህብረ ብሔራዊ ፌዴራሊዝም ስርዓት በመስመራችን ጸንተን እንጠብቀዋለን ብለዋል። ሁሉም ብሔር ብሔረሰቦች የዲሞክራሲያዊ የፌዴራል ስርዓቱ የምናጋባት ሁኔታ ካለ ይህን የምንቀውንበት ቀን ነው። ምክንያቱም መስመሩን እንጠብቃለን፣ በመስመር ላይ እንጸናለን የሚለውን መሪ ቃል ነው ዛሬ እንደዚህ አድርገን ይህን በመሰለ ሁኔታ ያለንበትና ስለዚህ ከ4 ኪሎ የሚነሱት ፕሮፓጋንዳዎች ብዙም እንትን አይልም። በተለይ ብለ አፋር ማህበረሰብ እስከዛሬ ድረስ ከሌሎች ብሔር ብሔረሰቦች በተለያየ ሁኔታ ታፍኖ እንደነበረና በዚህ ቀን ነው ዋጋ ከፍሎ የመጣበት ቀን ስለሆነ ይሄ ነገር ልንዳለን በአቋራጭ ስልጣን የማግኘትና በዚህ ነገር ላይ እንጠቀማለን የሚል ኃይሎች ካሉ ብዙ የሚቀበል ሰው አይኖርም። ስለዚህ የፌዴራል ስርዓቱ አደጋ ላይ እንዳይወድቅ የአፋር ማህበረሰብ ከትግራይ ማህበረሰብ ጎን በመሆን አስፈላጊውን መጽዋትነት ይከፍላል፣ ያለውን ነገር ያጸናል ብለን እንትንላለን። ስለዚህ ህገ መንግስታችንም እንጠብቃለን። ሳልሳይ ወያነ ትግራይና ብሔራዊ ባይቶና አባይ ትግራይ ባይቶና 45ኛው ዓመት የካቲት 11 ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፏል። ሳውት በመግለጫው የትግራይ ህዝብ አንድነቱን ብሔራዊ ማንነቱንና ተጠቃሚነቱን ለማረጋገጥ የውስጥና የውጭ ጠላት ኃይሎች ለዘመናት ታግሎ ያሸነፈ መሆኑ እያስታወሰ መራርና ጭቆና የማይበገረው በታሪኩና በጀግነቱ የማይመጻደቅ ታጋሽ ህዝብ ነው ሲሉም ተደምጧል። ባይቶና በኩሉ ለዘመናት በትግራይ ህዝብ ጫንቃ የነበረውና ጭቆናን አገዛዝ እንዲሁም ስርዓቱን ተከትሎ የነበረው ፋሽስታዊ ስርዓት ለመገርሰስ ለማመን በሚያስደምም በተለየ ጀግነት መፈጸሙ ገልጿል። ትውልድ ሲቀባበሉት
ተቀምጠው የቆዩት የነጻነት፣ የጀግነት፣ የሀገርና የህዝብ ፍቅር ገና በጠዋቱ የበለጸጉ የተጋሩ እሴቶች ናቸው ያለው ሳልሳይ፣ እነዚህ ጸጋዎች በየጊዜው የሚፈጠሩ ጸረ የትግራይ ህዝብ ጥቅሞች የሆኑ ኃይሎች እንዲሸነፉ የጀርባ አጥንት ሆኗቸዋል ብሏል። ያለፈው የትግራይ ትውልድ የከፈሉት መስዋዕትነት ተጋድሎ የተለየ ክብር እንዳላቸው የገለጹት ፓርቲዎቹ ከየካቲት 11 ሎች ትምህርት ሰንቆ እንደ አዲስ በመነሳት ያደገች ትግራይ ለመገንባት የአሁኑ ትውልድ እንዲታገል ጥሪ አቅርቧል። የካቲት 11 ስናከብር ህዝባችን የታገላቸው ሁሉም አቀፍ መስዋዕትነት የከፈለው መሰረታዊ ዓላማዎች በተግባር በማዋል እሴቶቻችን እና ጸጋዎቻችን በመጠበቅ ሊሆን እንደሚገባ በመግለጽ የካቲት 11 ህዝባችን የታገላቸውና እስካሁን ያልተረጋገጡ መሰረታዊ ጥያቄዎችን ፍላጎት ለመመለስ በምናደርገው ትግል የበለጠ ወኔና ጽናት የምንታጠቅበት እለት ነው ሲሉም በመግለጫው ተመላክተዋል። የኤርትራ ሀገራዊ ግንባር የትግራይ ህዝብ የትጥቅ ትግል የጀመረበትና የህወሓት ምስረታ በዓል የካቲት 11 እንኳን አደረሳቸው አደረሰ መልእክቱም አስተላልፏል። ፓርቲው በላከልን መግለጫ የካቲት 11 የህወሓት መወለድ በኢትዮጵያ ህዝብ የትግል ሂደት በተለይ ደግሞ በትግራይ ህዝብ ልዩ ክብር ያላት እለት ነች ብሏል። ህወሓት በኢትዮጵያ ህዝቦች ይበልጥ ደግሞ በትግራይ ህዝቦች ሲደርስ የነበረውን ብሔራዊ ጭቆና ከስሩ ነቅሮ በመጣል ኢትዮጵያ የሁሉም ብሔር ብሔረሰቦችና ህዝቦች እኩልነትና አንድነት የሚያምን ህዝባዊና ዲሞክራሲያዊ ስርዓት ለመገንባት የተነሳ መሆኑን ፖለቲካ የሆነ የትጥቅ ትግል ህይወቱ የታሪክ ማድረግ ምስክሮች ናቸው ሲል በመግለጫው ተመላክቷል። ህዝባዊያን ሀርነት ትግራይ የኤርትራ ነጻነት ጥያቄ ከጠዋቱ ተቀብሎትና አምኖበት የተነሳ በመሆኑ ሲደርስበት የነበረውን ግፍና በደል ሁሉ በጽናት ማለፍ የቻለ ጠንካራ ድርጅት ሲሆን የደርግ ስርዓት በኤርትራውያን ያደርስ የነበረውን ኢሰብአዊ ድርጊት ለመመከት በሳህልና በአርካም ተራሮች ከህዝባችን ጎን በመቆም ከባድ መስዋዕትነት የከፈለ በመሆኑ ዘውትር ሲዘከር ይኖራል ብሏል። በደምና አጥንት የታነጸ ወርቃማ ታሪክ የጻፈው ድርጅት በኤርትራ ህዝብ በአጠቃላይ በኤርትራዊ ሀገራዊ ግንባር ኢህአግ በልዩ ለህወሓት ያለውን ክብርና አድናቆት የላቀ መሆኑም ገልጿል። ትላንት በትግላችን የጣልናቸው ትርፍራፊዎች፣ በውስጣችን ያሉ ተላላኪዎች በትግላችንና በመስዋዕትነታችን ያገኘነውን ነጻነታችን ለመንጠቅ እየተሯሯጡ ይገኛሉ ያለው መግለጫ፣ ይህም በትግራይ ህዝቦችና ህወሓት ብቻ የተጋረጠ የሚመስለው አደጋ የኤርትራውያን ነጻነት ጭምር መሆኑን እንገነዘባለን። በመሆኑም የትግራይ ህዝብና ህወሓት ይህንን አደጋ ለመመከት የሚያደርጉትን ጥረት በማስተዋል ህወሓትና ግንባራችን በጋራ በመሆን የተጋረጠውን አደጋ ለመመከት ኃላፊነት መሸከም ይኖርብናል ሲልም በመግለጫው ተመላክቷል። ተመልካቾቻችን ከትግራይ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ቴዎድሮስ አለማየሁ ዜናዎችን አቀረብኩ። በያላችሁበት ሰላም።